Hi, hello. What? Hello, ilal kabaru. Hello. Hi, al kunna zari donut sarakut. Hi, dinachu. Dinachu. Matanal. Matanal. Story nana palle. Nana palle. VPN nabru. Ah, VPN mindinno mnamin mutiyazun arale. VPN ስታበሩ ለኛ ጥሩ ማለት Play Store ወይ ደግሞ App Store ግቡና VPN ብላችሁ ሰርች አድርጉ ቱርቦ ጻደይና ቱርቦ VPN ሳንታ ወርዱና ሁሉ ዳታ አብራታችሁ እሷን ኦን ታረጋላችሁ ከዛ ላይ ገን ቪዲዮ ታላላችሁ I think that's their question so እንደዛ ከሆነ ማየታችሁ ካልቀረ እግረ መንገራችንም እኛን እየጠቀማችሁን በሚለው ነው VPN አብረ ያለው በቃ ጻርሰናል like share ሰብስክራይብ ማድረግ እንዳትረሱ ለማታቁን አንልም you know us ማታቁ ከሆነ ያ ድንጋይ ስር እየኖራችሁ ነበር ባ ያላኩልሽ ቪዲዮ አይተሻል የኛን ስቶሪ እየቆረጡ ከዛ ምን ተሰለ ማስተቀውልን ሽው በስነ ስርዓት ምን ማስተ የጺ ማሳደጊያ ማስተቀቃ ነው መሰለኝ እና የኛ ቪዲዮ ማን ጠልጣው ላይ እንትን እንትን ለፎቶ ነው አስቀባው አላ ከልስ ወና ወዳ ከኛ ጋር ይሰሩ አይደለም ሽንን ሰውት የምር ልክልቻለሁ በጫሻ አይቻለሁ ረዘመብኝ አይ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ስቶሪያችሁን መላክ ከፈለጋችሁ ልዩ ኤንድ ማሂ ሚል ኢንስታግራም ፔጅ አለ የኔም የሷም ኢንስታግራም ፔጃችን ላይ አክቹሊ ከስር ሊንክ ተደርጓል ሶ እዛ ማግኘት ትችላላችሁ ሶ እዛ ላይ ስቶሪያችሁን ላኩ ሃይ ልዩ ኤንድ ማሂ እንዴት ናችሁ እኔ ተወልጄ ያደኩት አዳማ ነውና አሁን 2 አመት ነርሲንግ ተማሪ ነኝ እና የሆነ ጊዜ እናቴ ዘመዷን አስተዋውቃኝ ነበር እና ከልጁ ጋር በጣም ተግባብተን ነበር እሱ ስራው ከተለያዩ ሀገሮች ከተለያዩ ሀገራቶች እቃ ያመጣ እዚህ ይሸጣልና አሁን ማውራት ከጀመረን 4 አመታችን ነው እና ከጊዜ በኋላ ባህሪው ተቀያየረብኝ ላግኘ ስለው አይመቸኝም እናምን ይላል እና በዚህ መሃል አዲስ ሰው ተዋወኩኝ በጣም what kind of relationship was this በጣም ያስብልኛልና በተደጋጋሚ ላግባሽም ብሎኛል እኔ ደግሞ እናቴ እንዳገባ የምትፈልገው ያንን ነው ቤተሰብ ያመጣው አይነት ነው እንጂ ዘመድ አይደለም ብሎኛል እኔ ደግሞ እናቴ እንዳገባ የምትፈልገው ያንን ነው እሱ ደግሞ እኔ ላንቺ አልሆንም በሚል ተልካሻ ምክንያት ተለያይተናል እና አሁን የተዋወቅኩት ልጅ ሽማግሌ ልኳል በላከ ሰዓት እኔ እሺ አልኩኝ እሺ ስል ደግሞ እናቴ ከዛኛው ቤተሰብ ጋር ቃል ገብቼላቸዋለሁ አለችኝ ከዛ እሱን አልፈልግም ስላት ከዘመዶቼ ጋር አጣላሽኝ ትለኛለች እና አሁን ምን ላድርግ እኔ መፈልገው ይያለ ለእናቴ ስል ለተወው ወይ እስቲ ምክራችሁን አካፍሉኝ ፕሊዝ ሲጀመሪያኛው እኮ አልፈልጋትም እናቴ ያን ብትፈልገው ለእናትሽ ይደምብኝ አልፈልገኝም ልሽ እናትና ግን ቲንክ ዩ ከዛ ያንቺ እናት ተጣላቸው እነሱ ቃል ገብታችሁልኝ እንዴት የማይፈልጋትን አላማ ቢስ ሆነ የልጅን ጊዜ የሚያባክል ልጅ እንዴት ታስተዋውቃታላችሁ ብለሽ ብላት እናገርልሻለች እናትሽ እኮ ታዲያ ይሄ እኮ ሲምፕል ነው በጣም ማለት ለእናትሽ አለምና ከዚህ ምን አግቢ በቃ ምንም እኮ ማታ ፊል ላይክ ይሆነ ማግባቱ ይሆነ ግዴታ ነገር ስለሆነ ከምታው ያ ኢቭን ደሞ ያንን ወደዋለች እኮ ተዋደዋል ምናምን ምናምና ማለት ዚስ ኢዝ በጣም እንትን ክብሯ ከሆነ የማዘርየው ኢሹ ለክብርና ለቃል ደግሞ ቀድሞ ያጠፈውሱ ስለሆነ አካውንታቢሊቲ አይኖርም ለዛ ምንም ቀላል ነው በጣም ሲሪያችሁ ሄ ሌዲስ ሃው አር ዩ እውነት ለመናገር በጣም ብዙ ነው ታሪኬ ግን ባጭሩ ለማድረግ ልሞክር ታሪኩ የተፈጠረው ከአራት አመት በፊት ነው እኔ ከፍቅረኛዬ ጋር ለአራት አመት አብረን ነበርን እና ከሱ በላይ ላፈቅረው የምችለው ሰው ይኖራል ብዬ አላስብም ብዙ ነገር ሆኝለታለሁ ኢቭን ለሱ ብዬ መንገድ ላይ እቃ እስከ መሸጥ ደረጃ ዋት ግን እሱ ምን አደረገ ከሌላ ሴት ጋር ሆነ ከኔ ጋር 3 አመት ሲሞላን ሌላ ሴት ይዞ ነበር ከዛ 4 አመታችን ላይ ተለያየን ከዛ ሌላ ሴት እንዳለች እጠረጥር ነበር ማለት ፕሮፋይል ያረጋታል ምናምን ፒካ ያለው ምናምን ማናት ስለው ካስተመር ናት ማለት በጣም ካስተመር ሪስፔክት አለው ማለት ካስተመር ናት ይለኛል ካስተመሮቹ ፕሮፋይል ያረጋ why እሱ አላት ብትሸጠው ፕሮዳክት ለፕሮሞሽን እንኳን እንደ አረመናሽ ካስተመር ወይስ ጉድ
አቤት ይሄ ዩቲዩብ ግን ማሰማን ጉድ ይላል። ምን ካስተመርናት ይለይ ነበር ግን ብዙ ምክንያት በሱ ምክንያት ብዙ እንጣላ ነበር። ስጠይቀው ያጠፋታል ከዛ ደግሞ ተመልሶ ፕሮፋይል ያረጋታል ምናምን። ብቻ ብዙ ምክንያት ተደራርቦ ተለያየንና ከሱ ከተለየው ከስድስት ወር በኋላ የሱ ፍቅረኛ አወራችኝ ምን ላርጋ አስቸገረ ምናምን ብላ ከኔ ምክር ፈልጋ አወራችኝና ትንሽ ካወራን በኋላ ነበር ከኔ ጋር ይያለ ከሷ ጋር ጀምሮ እንደነበር ያወቅኩት። ይሄ ከተፈጠረ 4 አመት ሆኖታል። እሱን እረስቻለሁ መመለስም አልፈልግም ግን ሌላ ሰው ማመን አልቻልኩም። ሰማውራት አቆምኩ ምን ላርግ መከርኝ። ሲንድ ይሁን እሺ እንደው በቃ ያቺ ግን አንቺ ምን ኤክስ ጋር ደውለሽ አናኔ ባክግራውንድ ቼክ አስፈልግይለ ይሄኛው ችግሩ ከምንድን ነው የመጣው ቻይልድ ዳም ይጠየቀው አንቺ ፊገራ ፎርቲሽ ይሄ ነገር አየው እንዴት ነበር ነበር ባች ጊዜ በጣም የሚያስቁት ሰዎች ግንነት አይ ውድ ኔቨር ኮል ዘ ኤክስ አይ ሚን ልጅ ምናምን ካለ ኦር ዩነ ይዘ የመጣው ነገር ከሌለ ለተለ ሌላ ታሪክ ነው ሲጀምር ኮምፕሊትሊ ዲፈረንት ዲስከሽን ነው። ታዲያ ሌላ ሶስተኛው ጋር ማስገባት ይከብደኛል ጨራሽ ኤክሱን ሳስገባ today situation ላይ አራሳው ግን የዋለው በጣም ትንያልን ትንያልን ብር ምን ፈታው ነው እና ሲዛን የፍቅር ግዛችን ላይ ና ያለ ትሪገር በጤ ገብረ ሰው ጥሩ ግዛቸው እና ምታስተውሰው ገብቷል። ይሄ ችግር ግን በእኔ ጊዜ አልነበረበትም። ምን ሆኖ ነው አንቺ ጋ ምን አርገሽው ነው? ከዛስ ደግሞ አረ ለኔ በጣም እንከባከበኝ ነበር ምናምን ተንደዚህ ነገሮች አጋጭኑም ነበር ይሆነ የለም አንቺ ጋር ጨራሽ ከነበረው ችግር ጨምሮ እንደሆነ ስታቂ አረ ሲያሳብዳል ማሰቡ ራሱ ግን በጣም ሂል ለማርያ ሂል ማረግ ነው። ምንም ሰው ደግሞ ይበድበት ሰዓት ፍስቶ ነው የሚደረው። እግዚአብሔር ይሁን ሸኔ እናት እንጂ ሁሉም ሰው አንድ አይደለም። በቃ ሌትስ ኖርማላይዝ ዳት ያ አንድ ኢትስ ኦኬ ያ አንድ ጥፋት ላጠፋው ሰው ብቻ ማሰቡን ሀቢት ብናረገው ላይክ ደምደመኑን ለምን ባንቆጣ የራሳችንን ችግር ሌሎች ሰዎች ላይ ፕሮጀክት ባናረግ ጥሩ ነው። ሶ ኦሬዲ ናቪጌት አርገሽዋል በዚህ ሰው ይምታ ሌላ ሰው ማመናቻችን ግን ራስሽን ወደምን ታሳምኛለሽ? ወንድም አለሽ ጥሩ ጓደኞች አሉሽ ሾቲስቶስ ላይ በጣም ጥሩ ትዳር የሚኖሩ ሰዎች አሉ በጣም ጥሩ በቃ እንደ ኩዊን ትሪት የሚደረጉ ሴቶች አሉ ምናምን። ሶ የነሱስ ወንዶች ከየት መጡ? ከየትም አልመጡ ቢኖ ሴም አምላክ ነው ፈጣራቸው። ለዛ ያንቺም አለ ሰምዌር in your case አለ ነው። ሶ ኪስ ሰምዌር ለዛ ሜንታሊቲሽን ነው ማስተካከል ያለብሽ። ከሰው አጠብቂ አራሽ ከተስተካከልሽ ግን ጥሩ ነገር ማየት ትጀምራለሽ እኮ ሲከፍትልሽ። አራው ሶ ሌላ ስቶሪ ንግባ። ሃይ ወንዶች ውዶች ውዶች እንዴት ናችሁ? በጣም ነው የምወዳችሁ። ወደ ታሪክ ቢላል ወል ቢስቲክ ነው ላይ ወደ ታሪክ ስጋባ አም 19 ኢን ሂስ 24 እና የተዋወቅነው በአጋጣሚ ነው። እኔ ብዙ ጊዜ ወንድ አላወራም ምን እንደሆነ አልባላቅም ብዙ ሪጀክት አረጋለሁ በት ከዚህ ጋር ደግሞ የሆነ መተው ማቺ አይነት ልጅ ነበርና የሆነ ፋይል ለመላክ በሚል ሰበብ ወሬ ተጀመረ። አርፍ ላይ ነበርን ግን ልጁ ሱሰኛ ድራግ አዲክትድ ነበር በት ተነጋግረን አቆሞ ነበር። በዚህ መሃል ቤተሰብ ይሰማልና ከዚህ ልጅ ጋር አቆሚ ሱሰኛ ነው እና ደግሞ የፋሚሊ ነገር ታውቃላችሁ እኔ ደግሞ አይደለም ብዬ እንዳልከራከር ምንም ማምኖ ነገር አልነበረ ነው። ገና ሁለት ወራችን ነበር ጨራሽ። እንዴት ነው ሁለት ወር ሲታወቀባት? አይ መጀመሪያ እኮ ነው ሁለት ወር ክሎዝ ሺ ወደ ፋሚሊ ሁለት ወር ሲታወቀብሽ ይመስልሻል? ኢፍ ዩ ዴቲንግ ሳምባዲ እኔ በሁለት ወር ውስጥ እኔ አረ ይታወቀብሽም ዲንት ከን ከን እንደ በሁለት አረ ዩ ካን ሃይድ ኢት ቬሪ ዌል ለሁለት ወር በጣም ዩ ካን ሃይድ ኢት ቬሪ ዌል ጨራሽ ማንነቱን እስከሚያውቁ ሱሰኝነቱን እስከሚያውቁ ዩ ኔቨር ኖ የሰፈሯ ልጅ ሊሆን ይችላል። እሱን እኮ ነው የምልሽ ከዛችሁ እዛችሁ ከጎረቤት ምናምን ከሆነ ስትጠን በጥሩባ እየዞረ ካልነፋው በጣም ኧረ እንዴ አበሻ ፓረንት አሳድጎሽማ በጣም ስኒኪ ነን። ዊ ኦል ኖ ሁለት ወር እንደምንችሉላችሁ ሁለት ወራችን ነበር። ባክግራውንድ ድምጽ ከገባባችሁ እንግዲህ ይቅርታ ዝናብ እየዘነበ ነው። ለኤስቴቲኩ ብለን ያስገባል ውርቱ ብሮኬን ከተማረክ ኤዲተራችን ብቁ አይደለም ነገር አልነበረም ገና ሁለት ወራችን ነበርና ከፋሚሊ ካለ
ቃል አስገብተውን ተውኩት። አረ ወይኔ ቤተሰብ ግን የምትሰኛ ምትልሽ ቃል ገብታሽ ትላለሽ ብለው አታውቹ። እሺ ኮሰርታል እኮ ሰማሽ ብላታውቹ። ጥሩ ልጅ አላቸው። ለሱም ነገርው ታውን ግን 5 ወር በኋላ ድጋሚ በቴሌግራም ቴክስት አረጋልኝና ሃይ ሃይ ነበር ቴክስቱ። ግን ብዙ ጊዜ እንደሚያገባኝ እንደሚወደኝ ነገር አወራል። እኔ አሁን ምን ላድርግ? ከፋሚሊ ወይስ ከሱ? ፕሊስ የሆነ ነገር በሉኝ። ጨንቆይ ነው አደራ። ስቃቹ እንዳታልፉኝ። እኔ ደግሞ ያንጌጅ ግሬል አድቫይስ ትንሽ በሉ። What do you mean? ተለያይተሽዋል እኮ ኦሬዲ። ለሁለት ወር ሪሌሽንሺፕ ከቤተሰብ ጋር መጣላት አረባክሽ ባክሽ። ስንት አመት ያበላሽን የበሉበትን ወጪት እንደመስበር ነው ወያክሻል ማለት። አንደኛ 19 አመትሽ ነው። ሁለተኛ ተለያይተሽዋል። ሶስተኛ ቤተሰቦችሽ ሱሰኛ ነው ብሎሻል። እሱም ሱሰኛ እንደሆነ ያምናል። ከዛ እሺ ለጋለች እኮ whatever ማለት she's 19 ገባሻ? it's like ለምንድን 19 አመት ልጅ ሱስ አለው? ሱሱን ላስተው ምናምን እንደዚህ አይነት አስገሰስ ውስጥ ምትገባው? ወጣት ናት ማለት በቃ ገና ራስሽ ገና ቺጅኩ እኔ ሱስ ውስጥ እንዳልገባ እንዴት ልጠንቀቅ ብላ በማሰብ የሰው ሱስ ምታስወጣው ምን አገባ? በመጻፍ ቅዱስ ቃል እየገባ ከተሰብከት መታክሱ ማታ ማታ የሚጠብቃት ሰው ናት። ገባሽ? ያ ዋይ ለምን እንደታሰልፍ ያልሽ አንቺ በቃ ገባሽ? የሆነ የብሄር ብሄረሰቦች ልብስ መከራያ ብር ስጡኝ ምናምናም ብለሽን በቃ አንቺን ቫንስ ጫማ ግዙልኝ ምናምናም ነ አንቺ ወሬ ሞላ ያለበት ሹሽ ብዛ ነው ሞላ ያለበት ሶላ ልብስ ይገዛልኝ ወይስ 22 ምና አይነት ነገር ገባሽ? ገባሽ? እንደዚህ ነው በቃ አሁን የሆነ ሃይ ስኩል እያለሽ ሀሳብሽ የለም? ያ 22 ከተገዛልኝ በጣም ቺዝ ማስለር ነው። ሀስል ነው የሚያደርጉት በዚህ እድሜ አንደኛ ደረ እንዳለው አይደለ? ሀስለር ናቸው። Whatever, at the end of the day, whatever, good. Tayoko, in the positive way, yetashala opportunities yallachoko young people allu. Good by all means. Anya rajjum gize shi tayoshi 18 amata la date marak jemra ska 19 amata date arga talayto aqwa ahun biyon. Okay, fine. Like you dated la hulet wer ka betsebochu ga already issue amtswal. Betsebochu they will never accept it. This is not Dave dance. This is not the end movie. ከቤተሰቦች ጋር ፋይት አድርገሽ ለትሩ ላቭሽ ማለት ነው። ሊቭ ሂም ዩል ፋይንድ አናዘር ኪዩት ቦይ። ዋው ዴር ኢዝ ኖ ሃይ አሃ ታይትሉ ላለች ማ ደራሲ ናት። ሆት ፓር ላይ ምናምን ጽፋለች። አም ቶርን ቢትዊን ቱ ጋይስ ሰላም ልጄን ማሂ አኩየረ ላይክ በጣም ኢንትሮአችንን ስሪ ልመናት። ሰላም ልጄን ማሂ ሳም ቶኪንግ ዊዝ ቱ ጋይስ late 20s. Okay, so የመጨረሻው 20 ምሽቶች ነው የሚባለው በአማርኛ? late 20s በአማርኛ ደስ ይባል። የረፈዱ 20ዎች ላይ what 20ዎቹ ሲረፋፍዱ የ20ዎቹ መጨረሻ። Okay. አው ካክ ተስተራክሽ ብሩ አጀማ በዛ ሙድቀት ገይ ነው። we all have stable jobs. Okay, so two guys yeah so stable including her so stable stable job allacho hullum 20 mecharshochu lay nacho edmiacho. So I'm not sure about both of them. Wulatum positive and negative side allacho. One of them Addis Ababa ne yallo, lelaynga demo another city no lesra hedo malatno gen yaw be ko hulet orwa lay imellesal hulatum talking stage achinum push iyaragut no wede relationship indi hed. And I will not be timing them. That's not an option for me. Because gellem baqa at the same time ulottunum yarrosulon enkuan guilty net tasamtunnal. Na yone stageunum abre ulottunum mashagre demo I can't. So she needs to pick one. So how long can I push the talking stage until I decide, and how can I choose one? Because ሁለቱም serious relationship ምፈልጉትና hopefully demo በጣም በቀርቡ ለመጋባትም ነው ቀዳቸው. So there is any question I can ask them. መጀመሪያ አንድ ከመረጥሽ በኋላ send them our way. So you're not አንደኛው send them our way. We have a lot of friends, yeah. አንዱን ከመረጥሽ በኋላ አንዱ send them our way አልኳት. First of all, yeah. Yeah. First of all, whoever fails ወደኛ ላኪው. Send them. እንዴ? No. I want to send you money. Send. No, I am not on e ka disaba uchi mi sara fakkar allem kez ka hulet tor bara imellesal bal. So basically they are the same guys.
መጀመሪያ ጓደኛሞች እንደሆኑ አዲስ አበባ በጣም ጠባብ ሆናለች። ላንቲ ሲሆን ጠባለች ተዋወቃሉ። So, I'm probably the best thing to do ፈተና ነው። ፈተና ምን አይነት ፈተና? ፈተናቸው ችግር ውስጥ ክታታቸው ሁለቱንም ምን አይነት ዋጋ ይከፍላል? ገባሽ አይደለ? ላይክ ሪሌሽንሺፕ ውስጥ አይደለም። So, you can't be like በቶኪንግ ስቴጅ ምን ያክል ሳክሪፋይስ ሜክ ያደርግልኛል በሚለው ነገር ሁለቱም ወደ ሪሌሽንሺፕ መግባት ፈልገዋል። አይ ቲንክ ላይክ እስቲ ማለት ፈርስት ዴት መጀመሪያ ወታ ማታቅ ከሆነ አይ ቲንክ ሺ ሹድ ጎ መጀመሪያ ሁለቱም ጋር ከዛ ባንድ ዴት ማነው ሪሌሽንሺፕ ቶኪንግ ስቴጅ ማለት እኮ ዴቲንግ ነው። Relationship was to come officially. No, I thought talking stage was like online. No, officially relationship. Online, no, the relationship me dem dem. Date mar ga al kolatum ga. Wede relationship le meshager gin kreto ga le shager lo. Because and the dilin me mletem tiwe and the dilin la tun dizat tirbun git. Needs to pick one. So ani fetana tfetnaacho. So like min aynat fetana. We got you. We got you. Don't worry. አንደጋችሁ ብላል ዘዛለሽ yes you can say ስልኬ ተሰረቀ ሌባ ሊደራደረኝ ነው ከ2 ሰዓት በኋላ ብሪዘሽ ነው ብሎኛል ድረስልኝ ሁለቱ ነው ድረስልኝ ነው በላይ በተለያየ ቀን ማለት ነው በተለያየ of course at the same day ማለት ነው ብሪዘ ከመጡ ከነሱ ናት ብሩን አላማ ብሩን መውሰድ አይደለም ብሩን ለጣ ሌላ ነገር እንዳታስመስሉት ቲክቶክ ላይ የሚቆርጡት ሰዎች ነው ግን ማን በችግርሽ ይደርሳል ነው በፍጥነት ይደርሳል ነው እና ምን ያክል ያለው ላልክ ምን ያክል ፕራዮሪታይዝ ትደረጋለሽ የሚለው ነገር ታይበታለሽ ሶ ራሳቸውን ችለው ጻዴ ሰዎች ሊሆን ይችላል ላንቺ ጻዴ ናቸው አይደለም ግን እንደዚህ አይነት ፈተናው ስከቻቸው ነው የምታዩ ሶ የደረሰልሽ ሰው አንድ ፖይንት ያገኛል ማለት ነው ወደ ሌላ ፈተናችን እንላለን ናለ ሌላ ቴክን ትግስት የሚፈትን ቦታ ሁለቱን የተለያየ ቀን ትግስት የሚፈትን ፎቶ የሚያበሳጭ ኢሞሽን የሚፈታተን አይነት ቦታ ተሰዳቸውና ሲ ሃው ዴ ሪአክት ዌር ለምሳሌ በባስ ኦ ማይ ጋድ ዳት ዋዝ ዋት አይ ዋዝ ቲንኪንግ ባት አይ ዋዝ ላይክ ኢዝ ባስ ቱ ዳን ኢትስ ኖት ባስ በጣም ቴስት የሚያደርግ ነገር ነው ሸማቾች የፓስፖርት ሰልፍ ሌላስ እንዴ ቴክም እንደሰለት ቦታ ጉዳይ አለኝ ብለሽ ማለት ነው ሲ ሃው ሂ ሪአክት ሂዩማኒቲቸው እንዴት ታረጋለች ምን ደውይ ትግስታቸው የሚፈተንበት ቦታ ማለት ከናንት ካንቺ ህይወት ጋርና ከነሱ ከህይወታቸው ጋር አገናኙና ትግስታቸው የሚፈተንበት ቦታ ይወሰዱና እንትን ይበሉ ከዛ ደግሞ ሌላ ደግሞ ለምሳሌ ሃይኪንግ ምናምን አክቲቪቲ ማድረግ ይችላሉ እንደዛ ሄዳችሁ በስቲ አንቺ አመመኝ እግሬ እንዲሆነ እንደዚህ ሆንኩ ይብለሽ ጣጣብጂና እንጂ ሃው ዴ ትዊት በቅ እንዱላ ካለፉ ከፋቸው የት ነው በይ ከንፋቹ የት ነው ከዚ ኤንጀልስ ማለት ነው እንሁን ነው ካለፉ ሁለቱንም ጀሲ በሱፐርፊሻል who is the good looking one ብለሽ ምረጭ ወይኔ መንታ ቢኖርሽ ሃ መንታ ቢኖራት አይሄድም ስቲል ነው ይሄድ but wouldn't it be weird and it would be very weird what I don't know እንጂምልሽ ብቻ እንደዚህ አይነት ፈተናዎች ውስጥ ከተቺና ግራክሊስ ሌታስ ነው ማንም ለምዶ ማያሳውቀን እናት በሳውቁንስ nobody is like hey እንደዚህ ተባብለን ነበር hi guys love your videos 99 college ነው መማራው አሜሪካ ያለ college ነው መማራው እሱ 21 አመቱ ነው same school ነው ምን ሄደው እሱም ሀበሻ ነው ever since i come to school okay he was the one the first person ሲያግዘኝ ምናምን ነበረው የተዋወቁትም እሱ ነው so መቀራረብ ጀመር to the point of እሱ ሩም ውስጥ ሄንጋውት ክናረግ ድረስ ተቀራረብን እስከ ለይቱ 9 ሰዓት ምናምን እሱ ሩም ውስጥ and he would walk me back to my room ከዛ እስከ 9 ሰዓት ምናምን እሱ ሩም ውስጥ ይቆዩና ከዛ ወደ ሩም ይመለሳታል ምናምን he is super touchy like ጄኒ ዘኛል ያቀፈኛል like ለደቃ አክል ምናምን ንታ ለደቃቶች ለ how do you say ለደቃዎች እንደዚህ This was not even 5 seconds so like let it go shake for imagine I know you're like no the hug is not like that the hug is gonna be let me are you the girl I'm the man you're the man okay what is you gonna hug me cuz you jemro eshi okay okay I'm good you smell nice ayo Wait. Hello,
ብላፕ ላይ ያረጋ Anyways, yeah, so even you Lord you know certain second Bismillah. ትንሽ ተቀሽ ይሄ ነው another thing. Are you the girl? Yes, be the man. How do you become the man? You have can I give defending neck way, neck. Ah, okay. Okay, I'm the girl. Yeah. Le pushi metal. No, no, no. I'm going to say le pushi metal. That's a good one, yeah? No. What are you going to see? It's okay. That works for us because we're so big. You're like, she might be tiny. What is it? Leila mini bar. Yeah, it's like if you're tiny, aren't you? You're so tall, but to buy me into the asthma shop? No. Oh, no, I haven't. I'm the best friend, Alua. Yeah. I'm gonna. So we should wait up to Alua. Sing, stop. And then I'm like, you have a soft hair though. Go away. Oh my god, this was so weird. You look and they come out from so imagine Skywan it chilled. I'll tell us some story. For a minute. We have problems. Oh my god. Okay, yeah. Good. He always suggests ሌል ቦታዎች እንድንሄድ በየቀኑ ይደውልልኛል ዊ ኢቭን ካም ባክ ሆም ፎር አ ብሬክ ወደ ቤት ወስዶኛል ለብሬክ ቤተሰቡን አስተዋውቆኛል ሶ አይ ቶት ሂ ላይክድ ሚ አንድ አይ ዴፊኒትሊ ላይክድ ሂም ባክ ኦ ሂ ዳዝንት ላይክ ሄር ብቻ አንድ ቀን ሂ ጎዝ አይ ሃቭ አ ጋርልፍሬንድ ባይ ዘ ዌይ ኦን ዲስ ሃግ ፎር የኔ ማቀፍ ዝረጆክ ቱ ዩ ፎር አ ሚኒት እሺ አይ ሃቭ አ ጋርልፍሬንድ ባይ ዘ ዌይ እና አይ ኦንሊ ቴል ፒፕል ዳት አም ሪሊ ክሎዝ ቱ እና አይ አክት ኦል ቺል እና ሂ ብሮት ሄር ቱ ካምፓስ ኢንትሮዲውስ አረገኝ እንድ ቤስት ፍሬንድ ዴ ናት ብሎ ኤኒዌይስ በቅርቡ ሂ ሜንሽንድ ዴይ ብሮክ አፕ እና ዋን ዴይ ዊ ወር ዎኪንግ ባክ ሆም ቱጌዘር እና ሂ ኪስድ ሚ And now we didn't talk about it afterwards. So now, when I'm back home for summer, it's Susano. I do like him. I don't know what to do. He's a playboy, Malat. Ah? No, Malat's girlfriend is yellow and she's like, I'm going to take a look at her. Wait, okay, wait. So, like, how... Maybe they were about to break up? Already because... So? You know. So? That's like... still. That's not right. Good. I'm going to say it. I'm going to say it. Yeah. Still not okay. I'm not saying it's okay, but so that wait, might be the reason. So, like, relationship was Nesh, right? Baka, serious relationship now. Time doesn't matter. So, and Seet, Gwaddenya honet, Mnu honet, just a Seet. Since second, no matter what happened. And the Deka is definitely not okay. No. So, you know, I'm going to say that Seet Oshka. Genuinely. Wait a sec, for mine, there is no... ብቻ አለ ይሁንም አክሰብት ማታርግ አስተቃቀፍ and there is the ነይ አለ አይ ነው that's okay ታናሽ ትሽ ምታቅፍ በላል እንዴ and there is then overall like 5 seconds is it isn't this annoying a normal guy best friend minutun who's that what's your mother me or my best friend ሌላ ሴት ናት አንቺ አለሽ why bestie or we need to know you ሲጀመር እሱ ነው ማየው ኦኬ አይ ጊቭ ዩ አ ቻንስ ልታድናት ችልች ማታድናት ከሆነ ሰርቤት አም ሶሪ አም ሹር ቬሪ ሳይዝ አትበልጥም ሆንግ ማንግስታይ እዛ ነው ማፈርጣት እንደ ቲማት እንድቀልጃልሽ ወይዛት ሲጀመር ያ አይ ውድ ናት ጊቭ ሄር ዳት ስቴጅ እኔ ፊት እንደዛ እንድትሆን እንዴ ፊት እንደዛ ሆነች ማለት እኔ በሌለበት ምን እንደሚሆነ ሰዎች አስብ እ who
ሲንስ ሂ እኔ ፊት እንደዛ እንድትጨማለክ የፈቀደላት ሲጀመር ካሱ ነው መጀመረው እሱ እግዚአብሔር ይሆነው እግዚአብሔር ጸልይላታለሁ እሷም ግን አልተዋት so like know your place but I don't belong here I'm sorry ረበሽኩት I'm sorry being me I'll judge it's not about us anyway question is on he's single ሰላም ሺዝ ሂር ፎር ሰመር ምን ላድርግ ነው አይ ታይ ላይክ የጠየቀሽ ነገር አለ ፈርስት ኦፍ ኦል አሳማት ሶ ሺ ኢዝ ጀስት ዋን ኤቨሪ ዲድ ኖት ቶክ አባውት ኢት ሶ ለምን አንቺ የምታወሪበት ምንም አንቺ ማድረግ የለብሽም አክት ኩድ ኢቨን ሲጠይቀሽ ራሱ ዘ ፈርስት እንትን ላይ እሺ አትበይ ኢቨን ኢፍ ሂ አስክስ ዩ አውት ምናምን ነው ኖ ሴይ ኖ አይ ቲንክ ሬዲ አይደለህም ሚክስ ፊሊንግ ላይ ነህ ምናምን ያ ቢካዝ ቱ ሜክ ሹር ዳት ላይክ ጄኒዩን እንደሆነ ጥያቄ እና የለም ልቤ ሲያርፍ ነው ወደ ዴት መጥቶ ከዛ ካድሩን ወደ አይ ዶንት ቲንክ ዩ ሹድ ዱ ዳት ማለት እኔ እንደዛ አይነት ሰዎች መጀመሪያም ፍሬንድሺፑን ፈልጎ ሲመጣ በኢነሰንት ይስ በንጹህ ጓደኝነት ልብ መፈልጋ ሪሌሽንሺፕ ውስጥ ያለ ሰው ዋይ ኢዝ ሂ ለምን ሌላ ሴት ለሊት 9 ሰዓት ድረስ ዶርም ውስጥ ያመጣል ከመጀመሪያም ንጹህ ኢንቴንሽን የለውም ሶ ዩ ሂ ዳዝንት ዲዘርቭ አንቺ ረጋ ብለሽ በንጹህ ልብ ነው እንደዚህ ነው ኖ Either leave him or be toxic. Teach him his lesson. I swear. Can't do that, leave him. The best solution is don't tell you. You're toxic. 19, you're too young. Like, probably, but I'm the option in Orshal. Exactly. But I'm pressure on the academic. Exactly. But there's a lot of good-looking boys. There's a lot of smart boys. There's an option. Gabosh, gun who are like actually anchin, prioritize me. Anchin, majammera. You are the first option. Not the backup plan like you know what I mean like relationship because ichinwa set ga yisarralin slal hona ichinwan lastakaklat aynet neger that's so like what's your guarantee next time friendly blow me amatat set indi mi yaragat indal hona are you going to stay room most cuz it's happen just stay the whole night qas yalen security no betam root mi yaragibish so best solution is to leave him if you can ግን ማለት ነው ሊባይ ዴንድ ኦፍ ዘ ዴይ ጀስ ኖ ዛገር እሱ ብቻ ነው የምታውቀው እቺ ልጅ ሌላ ሰው ትንስከታ ቅረስ ምናምን ዘ ትራንዚሽን ኢዝ ካባድ ሆነባታል ቢካዝ የምርም በቃ አየሮ ውስጥ ያለው ሄ ልጅ ብቻ ላይክ ሺ ላይክስ ሂም ሺ ላይክስ ጓደኛ አርጋ መቀጠል ምንም አትችልም ስሟት አበላሽቷታ ለዛ አክት ኩል በት ሌት ሉዝ እንዴት ነው አሳሹ ያላችሁን ገመድ ኦር ደግሞ ዩ ካን like rasishan ka gwadenyochu ga astawqi kasu ga ndallesh go to places with him asu ndalle bichashin hedesh gebash making new friends might be hard so take him make new friends kasu ga honesh meet new people go to addis botoch kaza bwala ezza mahal addis sew stagegni kaza sew ga bondishin tight yarakshi yarakshi tejadish you might find a new crew namen to hang out with maybe mulu yotu stallo su selona wedeshum la anchilal maybe lamdeshu chal ihon ichilal so yeah I do agree with that point leza leloch sawoch mitu stasgebi and because swager unish kabdal betam ninkwan swager nya kadisaba otele nur no nkwan yone alle ko baka kadisaba so stedi do desta bisaba lela bota addi ezi tegelo ontru tartu rasu za no and I can imagine lela ger demo ndit lonely ndemetoni so with this guy the relationship yasasashu amchina boundary allergylet neger but andalshu dating him might be betam touristy so yeah kill your feelings so simitsin gedeuna tibirtch lay focus argi qesht betsab yitabqal izi division diaspora mama ethiopiam tibikshalech aw manalle nantara stochachin anyway is our story but I think you were going to left fun but yes we had fun so much fun and it got away that is to do make I want to be the girl what okay come here. Wait I don't want to make it. Oh my god your heart beats you can let them when it's time of cause of you you gotta touch the mic that's not like share subscribe argu aun vpn natchu matfat chilat la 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 chu bye